በአጭር ጊዜ ውስጥ ፋሲልን ወደ ቀደመ ግርማ ሞገሱ እንመልሰዋለን ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ በአዲስ አበባ ከተማ አስተዳደር የኢኮኖሚ ማሻሻያ ተግባራዊ ከመደረጉ ጋር በተያያዘ ችግር ለመፍጠር የሞከሩትን የማረም ሥራ እየተሠራ ነው የኢሚግሬሽንና ዜግነት አገልግሎት የቴሌኮም ገጽ በማስመሰል በተከፈተ ቻናል አዲስ ፓስፖርት ለማውጣት ወረፋ ያዙ ተመዝገቡ በማለት ህብረተሰቡን እያጭበረበሩ ያሉ ግለሰቦች እንዳሉ ተደረሰበት ዶላር ጨምሯል በሚል ያለአግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ ይወሰዳል ተባለ ደሴ ከተማ አራዳ ክፍለ ከተማ በተለምዶ ታችኛው ጀሜ ተብሎ በሚጠራው ስፍራ የመሬት መሰንጠቅ ተከሰተ በባህር ዳር ከተማ የተለያዩ አካባቢዎች ኃይል መቋረጡን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ ዛሬ ሐምሌ 23 2016 ዓ ንጋት ላይ በንፋስ ስልክ ላፍቶ ክፍለ ከተማ ከባድ የመኪና አደጋ ደረሰ ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ቀርብ ያለው አብራችሁኝ ቆዩ ክቡራትና ክቡራን ይህ የዕለቱ መረጃና ሌሎች የአቅና ሳክ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን ሰብስክራይብ ላይክ ሼር እንዲሁም የደውል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ ከመረጃዎቹ ጋር ቃኘ አለሙ ነኝ በአጭር ጊዜ ውስጥ ፋሲልን ወደ ቀደመ ግርማ ሞገሱ እንመልሰዋለን ሲሉ ጠቅላይ ሚኒስትር አብይ አህመድ አስታወቁ ጠቅላይ ሚኒስትሩ በማኅበራዊ ትስስር ገጻቸው ባሰፈሩት መልእክት በጎንደር ከተማ የፋሲል ቤተ መንግሥት እድሳት መጀመሩን አስታውቀዋል በተከታይ መረጃ በአዲስ አበባ ከተማ አስተዳደር የኢኮኖሚ ማሻሻያ ተግባራዊ ከመደረጉ ጋር በተያያዘ ችግር ለመፍጠር የሞከሩትን የማረም ሥራ እየተከናወነ ይገኛል በከተማ ደረጃ የፋይናንስ ቢሮ ንግድ ቢሮ እና ገቢዎች ቢሮን ያካተተ አደረጃጀት እንዲዋቅር ተደርጎ ቁጥጥርና ክትትል እያደረገ የሚገኝ ሲሆን አደረጃጀቱ በከተማና ክፍለ ከተማ ደረጃ እንዲዋቀር ተደርጓል በተደረገው ክትትልም በአትክልትና ፍራፍሬ እንዲሁም በሰብል ምርቶች ላይ ካለፉት ቀናት አንጻር የጎላ የዋጋ ልዩነት በዛሬ ዕለት በተሰበሰበ የገበያ መረጃ ላይ ያልታየና የተረጋጋ መሆኑ ታውቋል የሀገር ውስጥም ሆነ ከውጭ የሚገባው የሩዝ ምርት ገበያው ላይ በሚፈለገው አግባብ እየቀረበ አለመሆኑንም ለማወቅ ተችሏል ይህንንም ለማስተካከል በቀጣይ ቀናት አስፈላጊው ሁሉ ይከናወናል የጅምላ እህል አቅራቢዎች በተለይም በመሳለሚያ ገበያ አካባቢ ምርት የመያዝ አዝማሚያ የነበረ ቢሆንም በተወሰደው አስተዳደራዊ እርምጃ ወደ መደበኛ ግብይት እንዲገቡ ተደርጓል ከውጭ የሚገባው ዘይት ትላንት በነበረው ገበያ በሚፈለገው መልኩ በመርካቶ ገበያ ላይ አልቀረበም በዚህ ላይ ክትትል እንዲደረግ ተወስኗል ዶላር ጨምሯል በሚል የአላግባብ የዋጋ ጭማር የሚያደርጉ ነጓዴዎች ላይም እርምጃ ይወሰዳል ከዚሁ ጋር በተያያዘም ዶላር ጨምረዋል በሚል የዓል አግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ ይወሰዳል ተብለዋል ኢትዮጵያ ያደረገችውን የማይክሮ ኢኮኖሚ ማሻሻያ ተከትሎ የውጭ ምንዛሪ ይጨምራል በሚል አንዳንድ ነጋዴዎች አል አግባብ ዋጋ እየጨመሩ ይገኛሉ ተብለዋል ምንም እንኳን የኢኮኖሚ ሪፎርሙ የዋጋ ንረት ማስተካከሉ የሚገመት ቢሆንም የተጋነነና አግባብ ያለሆነ ጭማሪ በሚያደርጉት ላይ ግን የአዲስ አበባ ንግድ ቢሮ አስታውቋል ከዋጋ ጭማሪ ባሻገር ምርት የሚያከማችሁና የሚደብቁ ነጋዴዎች ላይ የበር ለበር ክትትል ለማድረግም በምክትል ከንቲባ አቶ ጥራር አባይ የሚመራና የተለያዩ አካላትን ያቀፈ ግብረ ኃይል መኖሩን ለማወቅ ተችሏል በተለይም ሆን ተብሎ የኑሮ ውድነትን በሚፈጥሩ አካላት ላይ እርምጃ እንደሚወሰድ የአዲስ አበባ ንግድ ቢሮ የኮሚኒኬሽን ጉዳዮች ዳይሬክተር አቶ ሰውነት አየለ ተናግረዋል የኤሌክትሪክ ዕቃ በተለይም ከሊፋ ሕንፃ አካባቢ የዋጋ ጭማሪ እየተስተዋለ መሆኑ የታየ ሲሆን ወደ ትክክለኛ መስመር እንዲገቡ እርማት እየሰጠ ነው በቀጣይም አጋጣሚውን በመጠቀም ሕገ ተግባር በሚያከናውኑት ላይ አስፈላጊ ክትትልና ቁጥጥር እንዲደረግ አቅጣጫ ተቀምጦ እየተሠራ ነው ተብሏል በቀጣይ መረጃ የኢሚግሬሽንና ዜግነት አገልግሎት የቴሌግራም ገጽ በማስመሰል የተከፈተ ቻናል አዲስ ፓስፖርት ለማውጣት ወረፋ የያዙ በማለት ህብረተሰቡን እያጭበረበሩ የሚገኙ አካላት እንዳሉ ተደርሷል ተብሏል ይህ የማጭበርበር ስርቆት የተፈጸመባቸው አንድ ግለሰብ ቻናሉን መከታተል ከጀመሩ እንደቆዩና ትክክለኛው የተቋሙ የቴሌግራም ቻናል ብለው በማመን ይከታተሉ እንደነበር አስረድተዋል በዚህም በቻናሉ ላይ የተመለከቱትን ማስታወቂያ በመመልከት አስቸኳይ ፓስፖርት ለማውጣት 3500 እንደከፈሉ ገልጸው ይህ ብር የተላከውም በንግድ ባንክ የግል አካውንት መሆኑን ገልጸዋል ሆኖም በተሰጣቸው ቀጥሮ ፓስፖርታቸውን ቢጠይቁም ምላሽ አላገኙም መልእክት እንዳይልኩም ብሎክ ተደርገዋል ይህ የቴሌግራም ቻናል ከ በላይ ተከታይ ሲኖረው ከትክክለኛው የተቋሙ ገጽ ላይ የተለቀቁ ትክክለኛ መረጃዎችን በመውሰድ በቻናሉ ላይ ይለጥፋል ይህን ለረዥም ጊዜ በተከታታይ በማድረግ ብዙዎች የተቋሙ ገጽ እንዲመስላቸው አድርጓል አሁን ላይ ይህንን በመጠቀም ሰዎች አዲስ ፓስፖርት እንዲያወጡ ወረፋ መያዝ እንዲሁም ሌሎች አገልግሎቶችን ገንዘብ በማስከፈል የማጭበርበር ተግባር እየፈጸመ ይገኛል የኢሚግሬሽንና ዜግነት አገልግሎት ይፋዊ የማኅበራዊ ገጾችን የተመለከትን ሲሆን በፌስቡክ ላይ የሚገኘው እንዲሁም በቴሌግራም ላይ የሚገኘው የተቋሙ የቴሌግራም ቻናሎች ኦፊሴላዊ የማረጋገጫ ምልክት ያላቸው ናቸው በሌላ መረጃ ደሴ ከተማ አራዳ ክፍለ ከተማ በተለምዶ ታችኛው ጀሜ ተብሎ በሚጠራው ስፍራ የመሬት መንሸራተት አደጋ ተከስቷል ተባለ። ደሴ ከተማ አራዳ ክፍለ ከተማ በተለምዶ ታችኛው ጀሜ ተብሎ በሚጠራው ስፍራ በድንገተኛ የመሬት መንሸራተት ለአስከፊ ችግር መዳረጋቸውን ነዋሪዎች ተናግረዋል ነዋሪዎቹ የድረሱልን ጥሪ አቅርበዋል ከዋሱ መሐመድ የቴሌግራም ገጽ ላይ ባገኘነው መረጃ መሰረት በሥራ አጋጣሚ ደሴ በተገኘንበት ወቅት ይህን የነዋሪዎች ቅሬታ ተመልክተን ነበር ይላል መረጃው የደሴ ከተማ አስተዳደር ለጉዳዩ ፈጣን ምላሽ ካልሰጠበት ጉዳዩ አስከፊ ሊሆን እንደሚችል በቦታው ካገኘናቸው ባለሙያዎች ለመረዳት ችለናል ይላል የዋሱ መሐመድ የቴሌግራም ቻናል ከዚሁ መረጃ ጋር በተያያዘ በሲዳማ ክልል ባጋጠም የመሬት መንሸራተትና ደራሽ ውሃ የሞቱ ሰዎች ቁጥር 11 መድረሱን የክልሉ አደጋ ስጋት ሥራ አመራር ኮሚሽን አስታወቀ በክልሉ ወንሾ ወረዳ ባጋጠም የመሬት መንሸራተት የሞቱ ሰዎች ቁጥር 9 መድረሱንና ስድስት ተጨማሪ ሰዎች የአካል ጉዳት ደርሶባቸው ዓለም ሆስፒታል በሕክምና ላይ መሆናቸውን ኮሚሽኑ ገልጿል በሌላ መረጃ በባህር ዳር ከተማ የተለያዩ አካባቢዎች ኃይል መቋረጡን የኢትዮጵያ ኤሌክትሪክ አገልግሎት ተናግረዋል የኀይል አቅርቦቱ የተቋረጠው ከትናንት ምሽት አንድ ሰዓት ጀምሮ እንደሆነም ተቋሙ ጠቅሰዋል በከፍተኛ መስመር ላይ ባጋጠመ ጉዳት ለኃይል አገልግሎት መቋረጡ ምክንያት ነው ተብሏል ጒዳቱ የደረሰው በባሕር ዳር ቁጥር ሁለት የኤሌክትሪክ ማከፋፈያ ጣቢያ ላይ በተዘረጋ 15 ኪሎ ቮልት ኤሌክትሪክ አስተላላፊ ኬብል ላይ መሆኑንም ተናግረዋል በዚህም በአየር ኃይል በመኮድ በአየር መንገድ በውሃ ጉድጓዶች በቀበሌ 14 ና 16 ባሉ ፋብሪካዎች በቀበሌ 13 14 ና 16 እንዲሁም በአሚኮ ወገልሳ በዘጌ በላታ በጭንባ፣ በከይባብ በመራዊና አካባቢያቸው የኤሌክትሪክ አገልግሎት ተቋርጧል ተቋሙ የተቋረጠውን አቅርቦት ለመመለስ ጥረት እያደረግኩ ነው ብለዋል በመጨረሻም ዛሬ ሐምሌ 23 2016 ዓ ም ንጋት ላይ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 14 ሰፈራ አካባቢ በደረሰ የትራፊክ አደጋ የሦስት ሰዎች ሕይወት ሲያልፍ አራት ሰዎች ከባድ ጉዳት ደርሶባቸዋል አደጋው የደረሰው ሰባት ሰዎችን ጭኖ የነበረ አንድ ደብል ፒካፕ ተሽከርካሪ ከቆመ ከባድ ተሽከርካሪ ጋር በመጋጨቱ ሲሆን በውስጡ ከነበሩ ሰባት ሰዎች ውስጥ ሦስቱ ወዲያ የሆኑ ሕይወታቸው ሲያልፍ ቀሪ አራት ሰዎች ከባድ ጉዳት ደርሶባቸዋል የኮሚሽኑ የአደጋ ጊዜ ሠራተኞች በተለይ ጉዳት የደረሰባቸውን ሰዎች ከተሽከርካሪው ውስጥ በማውጣት ወደ ሕክምና ተቋሚ የላኩ ሲሆን ሕይወታቸውን ያጡት ሦስት ሰዎች አስከሬን አውጥተው ለፖሊስ ያስረከቡ ሲሆን ዝርዝር የአደጋ ምክንያት በፖሊስ እየተጣራ ነው ተብለዋል በሌላ በኩል ትላንት ምሽት አራት ሰዓት ከ45 አካባቢ በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 አዴ የአበባ አካባቢ በሚገኝ ዲኤን የጨርቃጨርቅ ፋብሪካ ላይ ባጋጠሚ የሳት አደጋ በንብረት ላይ ጉዳት ደርሷል በእሳት አደጋው በመጋዘን ውስጥ የነበረ የጥጥ ክምችት ላይ ከባድ ጉዳት የደረሰ ሲሆን የእሳት አደጋው ወደ ፋብሪካው ማሽነሪዎችና ሌሎች ጨርቃ ላይ ተዛምቶ የከፋ ጉዳት ሳያደርስ እሳቱን መቆጣጠር ተችሏል የእሳት አደጋውን ለመቆጣጠር ሦስት ሰዓት ከአስር የፈጀ ሲሆን በአደጋው በሰው ላይ ምንም ጉዳት አልደረሰም ሲሉ የእሳት አደጋና ሥጋ ሥራ አምራር ኮሚሽን ሕዝብ ግንኙነት ባለሙያው አቶ ንጋቱ ማሞ ተናግረዋል የተከበራችሁ የአቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር መልካም ጊዜ መነሻችንም መድረሻችንም ኢትዮጵያ